ቸርች ጋር ሲያጠናገራት እንጨት ግጣለች ብሎኝ ነበር። ይሄው እንጨት የመሰለ እንጀራ ይገጥማል። ደበረንና ሰለቸን ብላችሁ በደና ምግቦች ብራችሁን አጨረሱ። ሳምቡሳ በሻይ ብሉ። ሰላም ሰላም፣ እንዴት ናችሁ? ባካችሁ እንግዲህ አሁን ፊልም ያረገና ግን ብርዱ ምንም ጭንቅላቴን ሊያሰራልኝ አልቻለም። በቃ ምን አይነት አይ ነው አይ የእውነት ግን ብርዱ በጣም አደገኛ የሆነ ነው። ግን እንግዲህ እንደምንም ብርጌ ቶሎ ቶሎ ላውራላችሁ። ባይ ዘ ወይ እዛ ገደል ውስጥ ቅድም ጥላዬ ገብቶ መጥረጊያ ሰርቀን ነው የወጣነው። ብቻ እዛ ገደል ውስጥ በስንት መከራ ልጅ ከጀርባ እየጎተተችኝ እኔ ተንጠል ፊልም ላይ እንደሚታየው እግሬን ይዛኝ ልችል ይነዛ ነው ጥላዬ ምስኪን ጥላዬ አይኖረት እዚህ ገደል ጋር መተን እየቀረጸ ምንድን ነው ጭራሽ መገናኝ ወሬ እያወራሁ ነው። ይቅርታ ጋይስ፣ ዛሬ ስለምን ለማውራት እንደመጣን እስቲ አጠር አድርጌ ልንገራችሁ። ምንድነው ብዙዎቻችን እንግዲህ የዩኒቨርሲቲ ተማሪዎች ስንባል በጣም የገንዘብ ጥራርና ችጋርና ብቻ በቃ ችጋርና መሰል ነገሮች ሁሌ የሚያጋጥሙን ነገር ነው። እና ዩኒቨርሲቲ ተማሪ ሆናችሁ ካወቃችሁ ወይ ከሆናችሁ ይሄንን ነገር በደንብ ጠንቅቃችሁ ታውቁታላችሁ። እና ምንድነው ለዚህ በተለይ አሁን ኮሮና ከገባ በኋላ ካለ ጊዜ ጀምሮ አደገኛ የኑሮ ውድነት አጠናውቶናል። እና አይባልም እንዴ ለዚህ አጠናውቶናል? እባክሽን አሁን አታወርጂኝ። ብቻ ግን ተግባብተናል። በተለይ ከኮሮና በኋላ የኑሮ ውድነት ጭራሽ የማይቻል ነገር ነው የሆነው። እና በተለይ ለኛ ለተማሪዎች ደግሞ እንግዲህ ምንም የገቢ ምንጭ የለንም። ሁሌ ከወላጅ ከቤተሰብ ከምናምን ነው የምንጠይቀው አብዛኞቻችን። እና በጣም በጣም ከባድ ነገር ነው የሆነው። እና ለዚህ አንደኛ ነገር እስቲ ምን አይነት መፍትሄ ማምጣት እንችላለን ወይ ደግሞ ላይክ ምን ብለን ዲስከስ ማድረግ እንችላለን ወደሚለው ነገር ስንገባ፣ አንደኛ ነገር ባይ ዘ ወይ ኮስታችን ከድሮ ጀምሮ እንግዲህ 450 ብር ነው። ለስንት ዘመናት 450 ብር ሆኖ እንደቀጠለ አይታወቅም። ግን ባይ ዘ ወይ በቀን 17 ብር ነው ኮስት የምንሰራው። በቀን 15 ብር 15 ብር በቀን 15 ብር ቁርስ ምሳ እራት እንግዲህ እየታሰበልን ያለው ማለት ነው። 15 ብር ምን ውሃም አይገዛም። ውሃ ራሱ 25 ብር ገብቷል አሁን። እና ብቻ አንደኛ ነገር የኮስታችን ጉዳይ ቢስተካከል አይደለም። ለደም ግን ይሄንን ነገር ግን በጣም የኮስት ጉዳይ በጣም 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 አንገብጋቢ ነገር ሆኗል። እንዲህ ከድሮ ከጥንት ጀምሮ 450 ብር አሁን በዚህ ዘመነ መንግስት ማለት ነው የማይሆን ነገር ነው። አንደኛ ነገር ይሄ ነው። ሌላ ደግሞ ግን ቱ ቢ ሆነስት አንዳንዴ ሳስበው እንደዚህ በነፃ የሚያኖር ዩኒቨርሲቲ እኮ የለም ግን በአለም ላይ ባይ ዘ ዌይ አንዳንዴ እሺ የኮስት ጉዳይ ምናምን ብዬ መነጫነጭ ፈልግና ከዛ ግን አይ አይደለም እንጂ ትልሽ በጣም ከፍለው ኖ ስልሽ ኖርማሉ ሰው በጣም ከፍሎ ምናምን ነው። ሌላ ሀገር ዩኒቨርሲቲ ማለት እኮ በጣም ኤክስፐንሲቭ ነገር ነው። የደሃ ሰው የደሃው ማህበረሰብ ጭራሽ አፎርድ ማድረግ የሚችለው ነገር አይደለም ዩኒቨርሲቲ ሲባል ማለት ነው። ኢትዮጵያ ውስጥ ግን ከየትኛውም ቤተሰብ ብትመጪ ውጤት እስካለሽ ድረስ ዩኒቨርሲቲ መግባት ትችያለሽ። ማለት ገብተሽ ትንሽ ኑሮ ቢከብድሽና የሆነ ያክል ብትሰቃይ ነው እንጂ ከየትኛው ቤተሰብ የሚመጣ ሰው ውጤት እስካለው ድረስ ዩኒቨርሲቲ ገብቶ በትክክል የመማር ችሎታ አለ። ስለዚህ እኔ እንጃ ማለት በጣም ይሄ አሁን ደግሞ ካለው ሁኔታ ግን ያው ካለው ሁኔታ በተለይ አሁን ከኮሮና በኋላ ምናምን ያለው የኑሮ ውድነት አንፃር የሆነ ያክል ቢጨመርልን አግባብ ነው። ግን መጨመርማ አለበት እሱ ግድ ነው። ግን at the same time ግን I feel like we should also be grateful because ስልሽ ሌላ ዓለም ላይ seriously ግን በተለይ ይሄ medicine almost for free ነው እየተማርን ያለ ነው ስታስቢው ሌላ ዓለም ላይ how expensive is it medicine መማር የሚባለው ነገር ለውጤት ራሱ ኖሮሽ you have to come from a rich family or ደግሞ extremely brilliant መሆን አለበት። እኛ almost okay ነገር ደህና ከሆንሽ ደህና የሆነ ያክል ውጤት ካለሽ ትማሪያለሽ medicine በደህና ዋጋ ማለት ነው። it's affordable ግን at the same time ግን በጣም ኑሮ በጣም አሁን ስለከበደና ስለጠናወተን የኮስት ነገር ግን ለማን ነው እየተናገረን ያለ ነው? ሌንስ ማን ነው ይሄ የሚሰማን? ተደራሽነታችን ድንገት ከሰፋ ይሄ ቪዲዮ ዲስከቨር ከተደረገ ይሄን ነገር ስሙልን፣ ጨምሩልን ኮስታችንን። እስቲ ሌንስ ቀጥይ። ዛሬ ሆነሽ ነገር እየዘየደችብኝ ነው።
ሰው መስላለሁ? በእናትህ ቀያ እንዳጀምር እውነት ያስ ሰላም ሰላም ጤና ይስጥልኝ እንደምን አላችሁ ብዬ በራስ ያጋባብ ገባ እንዴ እናችሁ ሰላም ኒዮሪ ቋቶች ዝባክ ፊፊ እንደነገረቻችሁ ዛሬ የምናወራው በዚህ አጋጣሚ ኢትስ ማይ በርዝዴ ያለሽ ኦ ኬክ ላይ ኬክ ላይ ኬክ ላይ ለደቴ ነው ዛሬ ለደቴ ነው ዛሬ ኬክ ላይ እና እሚገርማችሁ ታጅ ባይ ማርዴ ነክቶኝ ማያቅኝ እንደሱ አይነት ነገር ናቹራል ቢዩቲ እና ስንመለስ ድህነት ጥራር የሚባል ነገር ድህነት ስለ ትንሽ እና ግቢ ውስጥ ፊፊ እንዳለችው ነው የእውነት ላይ ከኮሮናም በኋላ የሆነ አሁን ከመጣንበት ጊዜ አንስቶ ነው አይደል ከየሆነ ቅርብ ነው ብቻ በጣም ቅርብ ነው እጥፍ ነው ሆኖ ሊትራሊ እጥፍ በየቀኑ ስትሄዱ ሱቅ አንዳንድ ብር ሁለት ብር ቀውቹ ላጨምሯል አራዳ ሄዶ ምናምን አራዳ ለነገሩ መሄዱ ምንም ጥቅም ካጣቆየ ኦልሞስት ኑሮ ተመሳስሏል በቃ የማይሆን አይነት ደረጃ ላይ ደርሷል የእውነት በኔ በኩል በተለይ ውሃ እየገዙ ለሚጠቀሙ ሰዎች ታያለሽ እዚህ ጋር የተባረከ የቧንቧ የግዜር ውሃ መጠጣት እጅግ ደውላችንም ተስማሚ ነው የማይመስል ነገር ነው የእውነት ማይ ጋድ ሁሌ ድህነ የሚገርምሽ ደግሞ ምንም አይነት አጠቃቀም ያለው ተማሪ ማለት ነው በደንብም ያዘ እየወጣ እየበላም ጨረሰ እኩል ከአስራ ምናምንኛው ቀን በኋላ ሁሉም የመበዳደር ህይወቱ ይጀምራል በቃ ትወዛገቢያለሽ ሁሉም ብር አይኖረውም እዛ ስትበደሪና ስትከፊና ከዛ ደግሞ ከቀጣይ ወርሽ ላይ ትከፊዋለሽ ድሃ ነሽ ኦልዌይስ ድሃ የድህነቱ ሳይክል ይቀጥላል በጣም አስቂኝ ህይወት ነው የምንኖረው ምልላችሁ ነው መሰላችሁ like አብዛኛውን ጊዜ ደግሞ ማለት ነው once in a while ይወጣሽ or like እንደሱ ቶለሬት ይደረጋል ሲል እንደዛ ቢሆን አይከፋም መልካም ነው ከስንት አንድ ይወጣሽ መብላት ማለት ነው አብዛኛውን ጊዜ እኔ አሁን በራሴ personally ማለት ነው ትንሽ በቃ ዲፕረሲንግ ሆነ ቢንግ ኢንቫይሮንመንቱ ብዬ እየሮጥኩ ምግብ ለመብላት ነው ምሯሯጣው ከዛ በልተሽ ስትመጪ እንደዛው ሆድሽ የተለየ አይነት እንትን ሳያገኝ የተለየ አይነት ጣዕም ላይፍ ቼንጂንግ የሆነ ነገር የለውም ስቲል እዚህ ጋር ሳምቡሳ በሻይን በልተሽ የምታገኛት እርካታ ተመሳሳይ ነው እና እኔ የምላችሁ ነገር ምንድነው ደበረንና ሰለቸን ብላችሁ በደህና ምግቦች ብራችሁን አጨርሱ ሳምቡሳ በሻይ ብሉ ሳምቡሳ በሻይ ይዘረበ አይደለም ኢትስ ዘ ሴም እዛ ወጥተሽ ምትበዩ ማይነት ልክ መጨረሻ ላይ በልተሽ ጨርሰሽ ማለት ነውነት እንዴ ለዚህ ነው እንዴ ብሬን እንትን ብዬ አራግፈ የመጣሁት ታያለሽ እዚህ ግን ሳምቡሳሽ አሁን ከቅርብ ጊዜ ወዲህ እንትን ሱስሮ ነበር ነው ሳምቡሳ በሻይ አክቹሊ በትንንሽ በ ኦኬ በትንንሽ ምግብ ራሳችሁን አታሉ ደበረን ብላችሁ እንደዛ ይመስለኛል እንግዲህ አብዛኛው ሰው ደበረኝ ብሎ ነው ሄዶ ወደ ፒያሳም ወደ ምንም ወደ ከተማ አምጥቶጩ ደበረኝ ብለሽ ስለሆነና ብር ማባከን ለዋለው እውነት ደግሞ ማባከን ነው ለሌላ ነገር ብታወጡት ይሻላል ራሳችሁን አታሉ በትንንሽ ጣፋጭ ምግቦች ሳምቡሳ በሻይ ወው ምንድን ነበር ደላችሁ የነበረው By the way any and በጣም ሲያስቸግረኝ የነበረው ነገር ማለት ነው regarding ገንዘብ ወር ከወር ሁሌ ብድርና እዳ ላይ ነበርኩኝ ከዛ በኋላ ምን ማረግ ጀመርኩኝ አሁንም አክቹሊ ይሄን ነገር ተሻሽዬ አይደለም ግን at least በጣም ማረግኛ እዳ ውስጥ አይደለም ሁሌ እና ምንድነው ማረገው በቃ at the beginning of the month አንደኛ ነገር plan ማረግ ማለት በዚህ ወር ምንድነው መግዛት ያለብኝ መግዛት ያለባችሁ ነገር ፕላን አርጋችሁ ትገዛላችሁ እና ደግሞ በተለይ ፍሬሽ ሆናችሁ ለምትገቡ ተማሪዎች ማለት ነው for the first time ever ግቢ መታችሁ ነው ገንዘብ አያያዝ ምናምን የምትማሩት እዛ በቃ ወላጅ ነው ቀንሶ የሚሰጣችሁ ምናምን በየጊዜው የሆነ ነገር ትላላችሁ ይሰጣችኋል ግቢ ግን ስትገቡ አንዴ ነው የወሩን ነገር ባንዴ ነው የሚሰጣችሁ እና ወሩን ሙሉ አብቃቅታችሁ መኖር መቻል መልመድ አለባችሁ እና እኔ አሁን ፐርሰናሊ ይሄ ነገር በጣም ከብዶኝ ነበር ምክንያቱም መጀመሪያ ላይ በቃ ዝም ብዬ መበተን እጄ ላይ ገንዘብ ካለ መራጨት ሰውን መጋበዝ ምናምን ሰው መጋበዝ ባይ ዘ ወይ በጣም እኔ አሁን ሳስበው ግን በጣም ነው የሚቆጨኝ በትክክል ማለት ነው እንግዲህ በድሮ ዘመነ መንግስት ስንት ብዙ መቶ ብር ብዙ ሰም ይዤ ወጣና አይደለም አይሆን ነገር ኦልሞስት ይሄ የወር እንትን ማለት ነው በሳምንት ሰው ስጋብዝ ይሄንን አይ ሪሊ ሆፕ ማይ ፓረንትስ ወላጆቼ እንዳያዩ ተጸልያለሁ ምክንያቱም በጣም ምን አይነት ጅልነት በቃ ይሄ ይወጣው አሁን ላይ ሳስበው ምን አይነት ድድብና እንደነበረ ማለት በቃ ገንዘብ አለኝ ስለዚህ ገንዘብ ካለኝ ለምን ለሰው አላበላም የሚል አስተሳሰብ ነበረኝ ለተቸገረ ሰው እኮ ቢሆን ጥሩ ነው ግን እየሰበሰብኩ ችግር አለም ችግር እኔ ብር አለኝ ከፍላለሁ
እንደዛ ያርኩኝ ከዛ ወሩን ሙሉ ምንም አይነት ገንዘብ የለኝም በጥራርና በእንትን ዳራ ባካ ጨመሩልኝ ኑሮ ውድ ነው ወላለው ይዛኔ ከዛ ግን አሁን ሲገባኝ አሁን አክሽን ኑሮ ውድነት ሲመጣ ምንድነው በትክክል አሁን ስማር መጀመሪያ ወር ላይ ኦሬዲ ፕላን ታረጋላችሁ ምን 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 ማውጣት እንዳለባችሁ ለምግብ ኮንትራክት ሆነ ለምግብ ኮንትራክት ይሄ ለውሃ ሆነ ለውሃ ከዛ ደግሞ ከዛ ውጪ ደግሞ የሚያምረን ነገር አለ ላይክ ራስ ለማሳመርና ለንጽህናና ለዛ ነገሮች እንደሚወጡ ነገሮች አሉ ሁሉ ነገር መጀመሪያ አስቀድማችሁ ፕላን አድርጉ አስቀድማችሁ ፕላን ስካረጋችሁ ደስ ስከነ ቢ ኦኬ እና ደም በተቻላችሁ መጠን አትፈልጉ እንደ ብድር የመረረኝ ምክንያቱም በዚህ ወር ትበደራላችሁ ኔክስት ማንት እንደገና ታመጡና እንደገና ደግሞ ኔክስት ማንት ደግሞ ያንን ብድር ደግሞ ስከፍሉ ኦሬዲ ገንዘባችሁ አልቃል እንደገና ብሮክ ናችሁ ብቻ ሳይክሉ በጣም ኮንቲኒው ስለማያደርግ ይሄን ነገር እንትን በሉ እና ስቲሊንግ ስቀጥ አንድ ጊዜ ጌጤ እንታለን ያምራ አንድ ጊዜ ጌጤ እሺ ዘፈን ዛሬ ካፌ ሊወጣ ስላልቻለ ነው ሌላኛው ደግሞ ነገር ምንድነው እስከ ዛሬ አድርጌ ባላቀው በእውነቱ ሁሌ ለማድረግ አሳባለኝ ጓደኛዬ ፊፊ በእውነቱ ሲጋ ሁሌ ምኮራባትና ብዙ ነገር መማርባት ፊፊ ይሻልሻል ካሪም ትማሪ አይኔ ብራጋያ ዘይ በጣም ፑር ነኝ ባይ ዘይ የእውነት ከድሮም ጀምሮ ምንም ልማር አልቻልኩም እስማ እለያለሁ ሌላ ለመቆጠብ ሚራዳን አንደኛው መንገድ ደግሞ ምንድነው እቁብ መጣለሁ ዋው እቁብ መጣል ምን ታረጋለህ እንደሚያክሰው ግን የእውነት በጣም the best እንትን ነው የሆነ once in a while ለምትፈልጋቸው ነገሮች ለመግዛት አሁን ጓደኛዬ ፊፊ የገዛችሁን ነገር መናገር ትንሽ ግን የምትፈልጉት ነገር ያሟላላችኋል ውድ ውድ ነገሮች ኤግዛክትሊ በደንብ በሳምር ማታገኛችሁ ያው እዚጋ በራሷ ገንዘብ ወጭ ጨርጋ እኮ ውድ የሆኑት ነገሮችና በጣም ያስፈልጉናል ግን ብር ሲኖረን ብላችሁ መታሰቡት ነገር እቁብ ገብታችሁ እቁብ በቃ እንደ ሴቪንግ ነው ቆራራችሁ ላይ ቆረጥ ይያረጋችሁ የሆነ ሰዓት ላይ ግን ዋው የሚያስፈልገራላችሁ ማለት ነው ስለዚህ ለመቆጠብ እቁብ ጣሉ አንቺም እቁብ ጣይ ታይ ነው እኔም ተምሬ እኔም እቁብ ጣላለ እቁብ እንጣል አንድ ላይ አሜን አሜን ፒፑ ዊ ባክ እና በስተመጨረሻ እንግዲህ ይሄ የገንዘብ ጥራራችንን ለማሻሻል ምንድን ነበር ሊለኝ ነበረው አንዳንድ መፍትሄ ምናምን እያለን ነበር እና አንደኛው ምንድነው ግቢ ውስጥ ባይ ዘ ዌይ ላይክ ሌላ ግቢ አለ ምናምን ሲባል እንሰማለን ግን እኛ ግቢ የለም የመኖርም ሐሳብ ያለ አይመስልም ግን ምንድነው ጸጉር ቤት ምናምን ቢኖር ግቢ ውስጥ ጸጉር ቤት ቢኖር ለትራንስፖርት ራሱ የሚያወጣው አክቹሊ ለትራንስፖርት ብቻም ሳይሆን አሁን ጸጉር ቤት እኮ ባይ ዘ ዌይ በጣም ኤክስፐንሲቭ ሆኗል በተለይ ስለወንዶቹ አላቀም ግን አይ ጋስ ኑሮ ከተወደደ የወንዶቹም መወደዱ አይቀርም ግን ለግ የሴቶች ራስ በጣም ኤክስፐንሲቭ የሆነ ነው እና ግቢ ውስጥ ግን ቢሆንልን ኖሮ ቢያንስ ታክስ ምናምን ባይደረጉና ኪራይ ምናምን ባይከፍሉ አም ሹር ይቀንሳል ገንዘቡ እና ግቢ ውስጥ አንደኛ ነገር ጸጉር ቤት ቢኖረን ሌላ ደግሞ ምንድነው የሚያስፈልገው ሊንስ ተማሪ በቃ የተማሪ የሚያስፈልገው መገልገያ ነገሮች ቢኖር እና ደግሞ አሁን ባይ ዘ ዌይ ሪሰንትሊ ኦልሞስት ኤቭሪዋን ማለት ይቻላል ወደ ካፌ እየገባ ነው because የኑሮ ውድነት ያጠናወተን ያጠናገረን ደና አርጎ ያጠናገረን ስለሆነ ባይ ዘ ዌይ በዚህ አጋጣሚ ማለት ነው አባቴ ድሮ አሁን ግብተ ገና ሆኖት እዚህ ያለኝ ምን ይለኝ ነበር እቤት ባይ ዘ ዌይ በጣም አስቸጋሪ ልጅ ነበርኩኝ ምግብ ምናምን በጣም ቀበጥ አስቸጋሪ በጣም ምመርጥ በቃ ይሄ ነገር ያልኩኝ ምሳሳት ላይ የበላሁት ነገር እራት ላይ ከቀረበልኝ ላይክ ማኮርፍ ምናምን ብቻ በጣም ቀበጥ ሴት ነበርኩኝና እናንም በጣም አሁን ለቤተሰቡ ሙሉ አንድ የተሰራው ምግብ ለኔ ሌላ ነገር ነበር የሚሰራልኝ በጣም ስለመቀብጥ ከዛ አባቴ በጣም ይሰለቸው ነበር እቺ አቅብጠሽ ምናምን ያላት እናቴን እና ምን ይላት ነበር ችጋር ሲያጠናውታት እንጨት እሰይ ችጋር ሲያጠናገራት እንጨት ግጣለች ብሎኝ ነበር ይሄ እንጨት የመሰለ እንጀራ ይገጥማል አባቴ ወይ ይቅርታ ያለሽ በዚህ አጋጣሚ ሁለተኛ አልቀጥም
ቤት መጥቼ ስራቴን ነው የሚይዘው። እቤቴ ናፍቆኛል ናፍቆኛል ወነት እና ብቻ አይ ሲሪየስሊ ግን ማለት ነው የካፌ እንጀራ ትንሽ ቢስተካከል ወጡ እንደውም ደህና ነው። ያው እኮ ትንሽ ከበድ ያለ ነገር ነው ቢያንስ ላይን ነጣቢላ እና የሆነ እና ደግሞ ቀጠን አድርጎ ቢጋገሩት ብቻ የሆነ ነገር አለው የሆነ ጤፍ ብቻም አይመስለንም ውስጡ ያለው ጤፍ ራሱ ብቻ በምን እንደተፈራ አናውቅም። በጣም ይቅርታ ይሄንን ነገር ኦፌንሲቭ እያደረግ ነው መሰለኝ ግን የእውነት ያው ለይሱ ደሞ ደሞ ተመጥቶ እንዲህ ነው የምታውቁኝ አጋንንት መስላለች የካፌ እንጀራ እየበላች ብቻ ቤታችን በጣም ናፍቆናል። ችግር ስለዚህ የእውነት ግን የካፌው ማለት ነው የካፌ እንጀራ ግን በትክክል ቢስተካከል ግቢ ውስጥ ጸጉር ቤት ቢኖር በደንብ ባይ ዘ ዌይ ግን በቃ በደንብ ግቢ ውስጥ ደህና ነገር ቢኖር እሱ ቢኖር ሲጀምር ውጪ አንወጣም። ውጪ ካልወጣን ደግሞ የምናወጣው ገንዘብ የሚቀንሳል። የኑሮ ውድነቱንም የሆነ በተሻለ ሁኔታ ሃንድል ማድረግ እንችል ነበር እና ብቻ በቃ እንደዛ ነው። ያው ቻሉት ምንም አም ጌቲንግ ኢሞሽናል ታላረክስ በፊት ከዚህ ላይ አይ አይ ቢ ጀመሽ ኦኬ አሁን ማለት ነው ሰዎችዬ ፊፊ ስለ አባት ስታወራ የኔ አባትም ያለኝ ነገር ተዘብሎኝ ነውና አሁን ክረምት ላይ ለምን ውሃ እንደሚጠፋ ባላቀም ባይ ዘ ዌይ ክረምት ነው የሚነሳባቸው ጠፍቶ ነበር ረጅም ሰዓት ላይ እና ኧረ አባቴ የለም እኮ ውሃ ምንታጠብበት ራሱ ልብስ ማጠቡ ምን ሁሉ ነገር ይቀርና ምንታጠብበት ምንጠጣው ኧረ ምንም ነገር የለም ተሰቃየን በውሃ ምናምን የኔ አባትና ሙሉ ቤተሰብ በውሃ አጠቃቀም እጅጉን ነቅሎ ነበር ለካ ባለፉት ዘመናት። የእውነት ግን በጣም ቀበጥኝ ቤቴ ሙቅ ሻወር ላይ ለሰዓታት ምጣድና በጣም ቀበጥ ሰው ነበርኩኝ እና ይበልሽ እኔ እስከ ዛሬ ውሃ የውሃ ግፍ ይበልሽ ኢሞሽናል የሚያረጋችሁ ትናር ኢቭን የሚያስቅ ነገር ሁሉ አይሆንም እና አባቴ ሆይ ተቀጥቻለሁ እስኪ በቃኝ ድረስ በቀዝቃዛ ውሃ ጌታ ያለሽ እዛ ጋር ስትቀብጪ ግን የእውነት የውሃ ግፍ ይጫወትብሽ ብሎኝ ነበር። በደንብ ተጫወቱብኛል አግኝቶኛል። አባቴ ሆይ ተምሬያለሁ ዋዳ ዋክልም ጋውን በኋላ በደንብ ችጋሩ አስተምሮናል በደንብ ብቻ እናመሰግናለን አባቶቻችን አስተምራችሁናል። ባይ እባክሽ ልጅ ፈርት እንደዴ ቆረጥ ምንድን ነው ምን ወሬ ነው እያወራኝ ወሬ አድርጌው እንደዛ ትይኝ እንጂ ባይ ዘ ዌይ ምን ቀጽበትን የብርድ ብርዳማና ጉርጫማ ኢንቫይሮንመንት ብትመለከቱልን ደስ ይለናል። ኡ ለስ ሴክሲ ኦፕኒ